ሰላም ውዲያ እንደ አፍታ ሚዲያ ክታቴዎቻችን በኢትዮጵያ የጅምላ እስሩ መቀጠሉ እየተሰማ ነው በሌላ በኩል በኢትዮጵያ ጉዳይ ላይ አዳሮን ሩሲያ ከባድ ዝግ ስብሰባ መደረጉ በምስል ተደግፎ ወጥቷል በሌላ ዜና ከንቲባ ወይዘሮ አዳነቻ በቤ አንድ ከባድ ሚስጥር ወጥቶባቸው የጉዳገር ሲያስ ብል ነው የጅምላ እስሩም ተጠናክሮ መቀጠሉን ተከትሎ የቅዱስ ዮኖስ ዋና ስራ አስኪያጅ አቡነ አብርሃም እኛንን ልጆቻችን ሌላክ ናቸው የቤተ ክርስቲያን ልጆቻችን በሃይማኖት ምክንያት ከታሰሩብን እነ እነርሱን ፍቶ እኔ እጄ ለመስጠት ዝግጁ ነኝ የሚል ከባድ ድምፅናውንም ለመንግስት አሰምተዋል ዓለም አቀፍ ሚዲያዎችም በኢትዮጵያ ኦርቶዶክስ ተዋዶ ጉዳይ ዝምታቸውን ሰብሮ ብቅ ማለታቸውን የታየው አልጄዚራ ጸያፍ ተግባር ሴል በተለይ ደግሞ በኦሮሚያ ክልል የተፈጸሙ ድርጊቶችን ቪዲዮዎቻቸውን አደባባይ አውጥቶ ለመለ ዓለም በዶክመንተሪ መልክ እያሰራጨ ነው ይህን ተከትሎ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ላይ ነገሩ እንዴት ነው የሚል ጥያቄ እያስነሳ መጥቷል ለም ዓለም ተደራሽነት ያለው አልጄዚራ እንግሊዘኛ ይህንን ዶክመንተሪ ሰርቶ መልቀቁ ደግሞ በሁሉም በኩል ጥያቄን እያስነሳ ነው ባሳለፍነው ቅዳሜ መንግሥት ሰላም እፈልጋለሁ ሲል ከቅዱስ ሲሆንዶስ አባቶች ጋር ሰላም ለማውረድ ተስማምቻለሁ ባለ በማግስቶ አሁንም ድረስ የቤተ ልጆችን እያደኑ ማሰር መምረጦ ከስጋው ጾመኛ ከመረቁ ስጭኝ እያስባለ ነው ጥያቄው ህግን የማስከበር ከሆነ ደግሞ በአደባባይ ሰው ደብደቦ የገደሎ ጸያፍ ድርጊትን የፈጽ ፈጸሙ በይፋ አንደኛውን እምነት ከሌላኛው ጋር ሊያፋጁ የሚችሉ ቃላትን የሚወረውሩትን በተለይ ደግሞ በኦሮሚያ ክልል ላይ የፌዴራል መንግስቱ ህግ ማስከበር አይመለከተውም ወይ በሚል ተብል ስታንዳርድ ህግ ማስከበር የሚለው ተበራክቷል በመንግስት ላይ ታዲያ በዚሁ ጉዳይ ሌለቀና ዝምታቸውን የመረጡት ፕሬዚደንት ወርቅ ዘውዴም አሁን ብቅ ብለዋል የሃይማኖቶች ጉዳይ የቤተ እምነቶቹ አባቶችና ምዕመናኑ ጉዳይ ነው ዘርና ሃይማኖትን ለፖለቲካ ጥቅም ማዋልቃይ መስመር ነበር መተላለፍ ነው ሲሉ ነው የአቶ ደመቀ መኮንን አቋም ደግፎ ያበጠውን አፈነዱት የተባለው ታዲያ አይደለም የአንድ ሀገር ፕሬዝደንት ቀርቶ የክፍለ ከተማ ኃላፊ ንግግር በዜና መልክ የሚያወጡ የመንግስት ሚዲያዎች ግን የፕሬዝደንቷን ንግግር በዝምታ ማለፋቸው ነገሩ እንዴት ነው እያስባለ ነው በሌላ መረጃ ፕሬዝደንት ኢሳያስ አፈወርቂ አምቀው ያወጧት ሚስጥር ደግሞ አራት ኪሎን እያመሰች ነው ከሰሞኑ ቃለመጠይቅ የሰጡት ፕሬዝደንት ኢሳያስ አፈወርቂ ስምምነቱ ዋ ስርዓትን ለማዳን በዋሽንግተን ግፊት የተደረገ ነው ብለዋል ይህ ብቻ አይደለም አሁን ላይ ከባድ ነገር ያስነሳው ኢሳያስ አፈወርቂ በዚሁ ቃለ ላይ አሁን በስምምነቱ ላይ ይህ ነው ያ ነው ማለት አያስፈልግም በተግባር የሚሆነውን ብቻ ማየት ነው የምትል ከባድ ማስጠንቀቂያ ያዘል መልእክት ማስተላለፋቸው ሆኗል ነገሩ እንዴት ነው በሚል አሁንም የኢትዮጵያ ህዝብ እውነቱ ይነገረን በሚል ወደ መንግስት ጣቱን እየጠቆመ ይታየውም ታዲያ ይህን ጨምሮ ቤተክርስቲያኑም ጉዳይ የተወጠሩት ጠቅላይ ምን አብይ አህመድ በእንቅርት ላይ ጆሮ ደግፍ እንዲሉት ከንቲባ ወይዘሮ አዳነች አበቤ ከሰሞኑ ገቡ ያሏቸው ቢሊዮን ብር የወጣባቸው የከተማ አውቶቢሶች ላይ የአራት ኪሎ ሚስጥር አዋቂ ጋዜጠኛ በወጦ መረጃ መሰረት ከ3 ቢሊየን ብር በላይ ወጪ የተደረገባቸው አውቶቡሶቹ ኮንትራት ወስዶ አስመጣ የተባለው ባለሀብት ጀርባው ሲፋቅ ደግሞ ጉድና ጀራት ከወደ ኋላ አስብሏል በቤተክርስቲያን ክርስቲያን ጉዳይም የተያዘውን እስር ተከትሎ ኢትዮጵያ የእስረኞች ቅርጫት ሆነ ሆነች የሚሉም ብቅ ያሉበትን ጨምሮ ከላይ የነካካ ናቸው መረጃዎች በዝርዝር የምንነግራችሁናል አብራችን ሁኖ መልካም ቆይታ የብጹዕ ቅዱስ አቡነ ማትያስ ጥብቅ ደብዳቤ ይዞ ሩሲያ የገባው ሉካን ቡድኖ አዳሩን በሩሲያ ወሳኝ በሚባለው የኦርቶዶክስ ተዋዶ መሰብሰቢያ አዳራሽ በአይነቱ ለየት ያለና ከባድነ የተባለ ዝግ ስብሰባ መደረጎን በምስል ተደግፎ ከወደ ሞስኮ ቷል ይህ ከሩሲያ ሲሰማ በኢትዮጵያ እስሮ እንደቀጠለ መሆኑ የተዘገበው በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመገናኛ ብዙን ስርጭት አገልግሎት ድርጅት ኢኦቲሲ ቲቪ የኦሮሜኛ ቋንቋ ጋዜጠኛ የሆነው ዲያቆን ዮሴፍ ከተማ በጸጥታ ኃይሎች ታፍኖ መወሰዱን የተገለጸው ይህን ተከትሎም የጠቅላይ ቤተ ክነት ሥራ አስኪያጅ ና የባህር ዳር ሀገረ ስብከት ጳጳስ የሆኑት አቡነ አብርሃም ልጆቻችን እንደታሰሩ አውቀናል አሉ ልጆቻችን እንደታሰሩ አውቀናል በሃይማኖታቸው ምክንያት ከታሰሩ እነርሱን ልቀቋቸው እኔ እጄን ለመስጠት ዝግጁ ነኝ እኔን እሰሩኝ ብለዋል በዚሁ ቃላቸው ላይ በሰጡት መልእክት ላይ አቡነ አብርሃም እንዳሉት ከሆነ የቤተ ክርስቲያን ልጆች ስለ መናገር የጀመሩት እኛ አባቶቻቸው ባስተላለፍንላቸው መልእክት ነው ስለዚህ መታሰርም ካለብን ከብፁ አባታችን አቡነ ማቲያስ ጨምሮ እኛ አባቶቻቸውን በማለት የተለመደው የወያኔ ድራማ በሚል ብዙዎች ተቃውሟቸውን የገለጹበትን የቤተ ክርስቲያን ልጆችን ማሳደድ በፍጥነት ቆሞ ያለምንም ቅድመ ሁኔታ የታሰሩትን በክብር እንዲለቀቁ ነው የተጠየቀው በተለይ ትላንት ለስር የተዳረገው ጋዜጠኛ ዲያቆኖሴፍ ከተማ ወቅት ጉዳይ ከብፅዋና ቦዲቃ ነፓፓሳት ተደጋጋሚ ቃለምልልሶች በማድረግም ወደ ምዕመናን ሲያደርስ መቆየቱ የሚታወቅ ሲሆን ትላንት ሰኞ የካቲት 6 ቀን 2015 ዓ ም ከቀኑ አስር ሰዓት ገደማ በስራ ጉዳይ በመንቀሳቀስ ላይ ሳለ በአዲስ አበባ ልዩ ስሞ መካኒሳ አካባቢ ለጥያቄ እንፈልጋለን የሚሉ የመንግስት ጸጥታ አካላት ታፍነው መወሰዱ ነው ተዋህዶ ሚዲያ ማዕከል የዘገበው በሌላ ዜና ፖሊስ ከሰሞኑ የያዛቸው የኢትዮጵያ ኦርቶዶክስ ተዋዶ ምዕመናን በተመለከተ ሽብር ተግባር እና ህገ መንግስቱን ባይል ለመናድ ኢመደበኛ መደበኛ ጀት ፈጥረው ሲንቀሳቀሱ ይጃቸዋሉ ለተጨማሪ ምርመራ 14 ቀናት ይሰጠኝ በማለት ለችሎቱ ጥያቄ ማቅረቡን የተገለጸው አሁን ላይ ግን በዚህ ጉዳይ ላይ በርካቶች አስተያየት እንደሚሰጡት ከሆነ በተለይ ደግሞ ዮያኔን ዱላ የቀመሱና አሁን ላይ ለውጥ ለሚባለው መንግስትም አበርክቶ የሚያ የሚያበረክቱ ግለሰቦች እንደሚሉት ከሆነ ይህ የወያኔ ተበላበትና እንዲሁም የማያዋ ጣ ድራማ ነው በሚል ነገሩን የባሳት አወሳስቦት ግለሰቦቹን ልቀቋቸው የሚሉ ተበራክተዋል ከዚሁ ጋር በተያዘም ከሰሞኑ የተደራጀው ቤተክርስቲያኒቷ የጠበቆች ቡድን አስር ጠበቆች በአንድ ችሎት ብቻ ቆመው መሟገታቸው የተገለጸ ሲሆን ረዥም ሰዓት የወሰደ ክርክር ለችሎቱ ማቅረባቸውንም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የመገናኛ ብዙሀን ስርጭት አገልግሎት ድርጅት ዘግቧል በዚህም ተከትሎ ስምንት የሚጠጉ የቤተክርስቲያኒቱ ልጆች የሚባሉ በዋስ እንዲለቀቁ መደ የሚደረግ ሁኔታ ተዘገበው ከዚሁ ጋር በተያዘ የሚጥቋቋሙ ጠበቆች ቡድን ተቋቋሚ የጠበቆች ቡድን ላስተላለፈው ተቀላቀሉኝ ጥሪ ተከትሎ በርካታ አንቱታን ያተረፉ ጠበቆችም ለቤተክርስቲያን ልጆች ለመቆም እሽታቸውን እየለገሱ መሆኑ ተነግሯል ታዲያ በዚሁ ጉዳይ ለመጀመሪያ ጊዜ በይፋ ሀሳባቸውን ያጋሩት ፕሬዝደንት ሳል ወርቅ ዘውዴ የሃይማኖቶች ጉዳይ የቤተ እምነቶቹ አባቶች ና ጉዳይ ነው ብለዋል በሚገርም ሁኔታ የእርሳቸውን ድምፅ የመንግስት መገናኛ ብዙሀን አለመዘገባቸው አሁንም የተፈራው ሀገር ሊያፈርስ ይችላል ለተባለው ቀውስ ለማርገብ በመንግስት በኩል ቀና ፍላጎት ለመኖሮ ትልቅ ጥያቄ ምልክትን እንዳጫረ ተነስቷል ፕሬዚደንት ወርቅ ዘውዴ በሰጡት አስተያየት ላይ ግን እምነቶች ለእኛ ለአማኞች የመጨረሻ ምሽጎቻችን ናቸው ዝርና ሃይማኖትን ለፖለቲካ መዋል ቀይ መስመር መተላለፍ ነው የሃይማኖቶች ጉዳይ የቤተ እምነቶቹ አባቶችና ምዕመናን ጉዳይ ነው ሲሉ መንግስትን ገለልበል ያስባለ ነገር ሚኒስቴርን የተናገሩት የማይቀርቡ የዜጎች መሰረታዊ መብቶች ህገ በላይነት ለህግ ተገዢ ተጠያቂነትን የሀሳብ ነጻነት መረጃ የማግኘት መብት ወዘት የመሳሰሉ ለአደጋ እንዳይጋለጡም መጠንቀቅ አለብን ብለዋል ፕሬዝደንቷ ከነበርንበት መከራ ወጥተን ሳናበቃ በሀገር ህዝብ ላይ የደረሱ በርካታ ስብራቶች ሳንጠግ ናቸው ህይወት የሚቀጥፉ ግጭቶችን ሳናስወግድ በርካታ ዜጎች በተፈናቀሉበት ሚሊዮኖች የሰብዊ እርዳታ በሚሹበትም ረን ተግባብተን ከመስራት ሌላ አማራጫ የታየኝም ሲሉ ነው ስምታቸውን ሰብሮ ፕሬዚደንት ሳልወርቅ ዘውዴ ያለውን ነገር ያብራሩትም በቤተ ክርስቲያን ጉዳይ የሲሰማ በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ አስተዳደር ላይ ምን ተሰማ ወደሚለው መረጃ ስናመራ ሌላውን ጨርሰው ነው ወደ ቤተ ክርስቲያን የመጡት ሲል ጋዜጠኛ ጌታቸው ሽፈራው አደገኛ ሚስጥር ከአዲስ አበባ ከተማ አስተዳደር ጋር በተያዘ ይፋ ወጥቷል እንደ ጋዜጠኛ ጌታቸው ሽፈራው መረጃም ከሆነ ወይዘሮ አዳነች አበቤ አንድ አውቶብስ በ19 ሚሊዮን ብር ገዝተው እንዳመጡ አድርገው ዜና እየተሰራጨ ነው ብሏል ኮንትራት ወስዶ አመጣ የተባለው ግን በብሔሩ ሲመደብ የኦሮሞ ባለሀብት ንብረት የሆነን የተባለ ብራይተን ትሬዲንግ የሚባል መሆኑን ነው መረጃውን ያሰፈረው ይህ ኮንትራክተር ታዲያ ከጥፍ በላይ እንዲያተርፍ አድርገው ሀብት ፈጥረውለታለን ያለው ጋዜጠኛ ጌታቸው ሽፈራው ምን አይነት ቡድን እንደሆነ ባይገልጽም ይህን ነገር ግን ለዓላማቸው ገንዘብ ያዋጣል ብሏል ይለ እነርሱ እጅግ ቀላል ነገር ነው የሚለው ጋዜጠኛ ጌታቸው ሽፈራው ሌላ አምስት ጉዳይ አስፋሉ የሙስና ስራዎችን ይፋ አድርጓል አንደኛ ላይ ያስቀመጠው መሬት እንዳይሸጥ የሚል እግድ በአደባባይ ይወጣል ብሏል በውስጥ ይወያዩና የእነርሱ ሰዎች ተዘጋጁ ይባላሉ ያለው ጋዜጠኛው እግዱ በውስጥ ደብዳቤ ይነሳል እግዱ የተነሳበት ደብዳቤ በአደባባይ እንዳይታወቅ ይደረጋልን ያለው የእነርሱ ሰዎች መሬት በወድ ይሸጣሉ ሸጠው ሲጨርሱ ሌላ መሬት እንዳይሸጥ የሚል እግድ በአደባባይ ይወጣል ያለን ያለው የባለፈው ግርመሽ ተነሳ ብለው የቢሮ ሰዎች ጠይቋቸው ደብዳቤ ያሳዩቸዋል ብሏል እንዲህ አድርገው ከተማዋን እየሸጧት ነው ሲል አንደኛውን ጉዳውቷል ሌላኛው ያለው ደግሞ ኮራት በፊት መኪናን ጨምሮ ከውጭ የሚመጡ ቁሳቁሶች ታግደው ነበር የመኪናው ጋር ጣራ ሲነካ አሁን ነው ሀብት መፍጠር ብለው በውስጥ ተነጋግረው የእነርሱ ሰዎች ተዘጋጁ ብለው የውጭ ምንዛሬ በጓዳ ፈቅደውላቸው ለተወሰነ ጊዜ ከፈቱት መኪና መጡ ከቀረጥ ነጻ አስገብተው የተረፉበት እንደገና እግር ጣሎ በጥብ ከሸጡት በኋላ ይህንን አደረጉ ሲል ነው በማስረጃና ደብዳቤዎችን አያይዞ በወጣው መረጃ ላይ ይህንን ይፋ ያደረገው ሌላኛውና ሶስተኛው ሲሚንቶ በህገወጥ መንገድ ተሸጠ ወዘቴ የተባለው በመንግስት ደረጃ እየተለፈፈ ነበር ብሏል ዋነኞቹ ግን ራሳቸው ናቸው ያለው ጋዜጠኛው ወጣቶችን አደራጆ ፖሊስ ደህንነት ወዘተ እንዲያግዛቸው ተደርጎ በጥቁር ገቢያ እንዲሸጡ ተፈቀደላቸው ብሏል ሀብትም ፈጠሩበት ነው ያለው አራተኛው ኬ ኛ የሚባል የአልኮል ፋብሪካ እያቋቋሙ ነው ብሏል ሰባት ቢሊዮን ብር የተበደሩት ከአንድ የመንግስት ባንክ ነው ብሏል ከየትኛው ባንክ የሚለውን ግን ከመግለስ ተቆጥቧል ጋዜጠኛው አምስተኛው ሻሸመኔ የትራክተር መገጣጠሚያን ያቆሙት ከልማት ባንክ ተበድረው ነው ብሏል ትራክተሩ ተገጣጥሞ ሲያልቅም ወጣቶችን ያደራጁና ልማት ባንክ እንዲያበድራቸው ተደርጎ ይገዙታል በልማት ባንክ ብድርም ከፋብሪካ እስከ ሽያጭ ድረስ ይሄዳሉን ያለው ይህ እንደ ምሳሌ ተነሳ እንጂ ኢኮኖሚው እያንዳንዱ ነገር በህገወጥ ወጥ መንገድ ሳይቀር ወስዶ ሲያልቅ ነው ወደ ቅድስቷ ቤተ ክርስቲያን የተዞሮ የሚል መረጃ ነው ያወጣው በጉዳዩ ላይ የከተማ አስተዳደሩ በሰጠው ማብራሪያ ላይ ግን ከታዘዙት የከተማ አውቶቡሶች ገና መቶ ያህሉ መግባታቸውን በመግለጽም ከጥቂት ወራት በኋላ የሚገቡ ተጨማሪ አውቶቡሶች አሉ ከማለት ውጭ ያለው አንዳች ነገርም አልታይም። ታዲያ አጠቃላይ በኢትዮጵያ ያለውን አይን ያወጣ ሌብነት አስመልክቷ አስተያየታቸውን የሚሰጡ ሰዎች ወያ የሱዳኔን ህዝብ እንትፍ ያለበት አንዱ ምክንያት ልክና ገደብ ያጠሙ ሙስና ነበር ይላሉ በስልጣን ላይ ያለ ብልጽግና መንግስት ደግሞ ሆያኔ በሚያስንቅ ሁኔታ አይን ያወጣ ሙስና ከማለት ይልቅ ውንብድና የሚለው ይገልጿል በማለት ለዚህ ደግሞ ማኝነቱን ማንም ሳይሆን ጠቅላይ ሚኒስትር አብይ አምር መስጠታቸውን የሚነሳው በተለይ ባሳለፍነው ሰሞን ጠቅላይ ሚኒስትሩ ሙስና ኮሚቴ አዋር ቀርኩ ሲሉ በቃሌቦች ሊነቀሉ ነው ብሎ መስኪኑ የኢትዮጵያ ህዝብ ሲጠባበቅ ወዲያው ጠቅላይ ሚኒስትር አብይ አህመድ በአደባባይ የሰረቃችሁትን ገንዘብ ፋብሪካ ስሩበት ሲሉ መሰማቶ ሟቹ አቶ መለስ ዜናዊ ካልተያዙ በቀር ሌብነት ስራ ነው ያሉትን ያስናቀ ነው ተብሎለታል ምክንያቱም እነዚህ ሌቦች ብሩን ያመጡበት መንገድ አደገኛነቱን በመግለጽ ነው ጊዜ ያለፈበት መድኃኒት ከመቸብቸብ እስከ ከባባድ ያደንዛጅ ዝውውር የሚገኙ ከድሃው ጉሮሮ የሚነጥቆ በምህንድስና ስራውም ዛሬ ተሰርቶ ነገ የሚፈርስና የሰው ነፍስንም የሚበሉ ድልድዮችን የሚሰሩ ሌቦ ችን ህጋዊ ሆነው ፋብሪካ የክፈቱ መባሉ በህዝብ ደም መነገዱን አጠናክራችሁ ቀጥሉ ከማለትስ በምን ይተናነሳል የሚል መከራከሪያን የሚነሳበትም ምክንያቱም በስርቆት መንገድ የመጣ ሰው ሌባላ መሉ ዳቦ ሳል ነውና ነገሩም በአጠቃላይ ሲታይ በኢትዮጵያ አሁን ላይ በካሜራ መነጽር ላይ ቀርተው ለዓለም የምትጋራው ኢትዮጵያና በውስጧ የታጨቀው ቦምብ ቦምብ የሆኑ ችግሮችን ጠንቅቆ ለሚያስተውል ሰው ግን ነገውን ክፉኛ እየፈራባት ይገኛል መንግስት አሁንም ቢሆን ነገሮችን መስመር ለመያዝ ጊዜው አልረፈደበትም የሚለው ምክር ሀሳብ አሁንም እንደተጠበቀ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ንክፎች ስራ የሰውርልን በደና ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን and after media